ሰላም ብያለሁ ወደ ተማሪዎች ሀብታሙ ለገሰ ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ ከ9ኛ ክፍል ጀምሮ እስከ ፖስት ግራጁዌት ፕሮግራም ድረስ ያሉ የኢኮኖሚክ ኮርሶችን ለተማሪዎች ማግዝበት እንደሆነ ይታወቃል። እንግዲህ ዛሬም የ10ኛ ክፍል ኢኮኖሚክስ የመጀመሪያውን ቻፕተር የመጀመሪያውን ፓርት ይዤ መጥቻለሁ ማለት ነው። እንግዲህ ዩኒት 1 ወይ ደግሞ ቻፕተር 1 ቲዮሪ ኦፍ ኮንሱመር ቢሄቪየር ነው። ስለዚህ የሱን የመጀመሪያውን ክፍል የምናይ ነው የሚሆነው ማለት ነው። ከዛ በፊት ግን በተለይ ደግሞ እነዚህን የምሰራቸው ሌክቸር ቪዲዮዎች የምታዩት በዋይፋይ ከሆነ ቪፒኤን እንድታበሩና ሳይፎን እንድትጠቀሙ ጠይቃቸዋለሁ። ወይ ቪፒኤን ወይ ደግሞ ሳይፎን እንድታበሩ ጠይቃቸዋለሁ። እናንተን የሚጎዳችሁ ነገር የለም፣ ግን ቻናሉን ማገዝ ትችላላችሁ። በቀጣይ በደንብ በተሻለ መልኩ በተሻለ ጥራት የተሻሉ ቪዲዮዎችን እንድንሰራ ስለሚያግዘን ይሄን እንድታደርጉ ጠይቃቸዋለሁ። ስለዚህ ቪዲዮውን አሁን ወደ ክላሱ ከመግባታችን በፊት ቪፒኤን ናችሁ እንድታበሩ ወይ ደግሞ ሳይፎንም ካላችሁ ከሁለቱ አንዱ እንድታበሩ ጠይቃቸዋለሁ ማለት ነው። ጉድ ከዛ ውጪ መወዳጀት እንችላለን። የምለቃቸውን የኢኮኖሚክስ ሌክቸር ቪዲዮዎች እንዲሁም ደግሞ ድንቅ የኢኮኖሚ መረጃዎችን ማግኘት ከፈለጋችሁ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የተሰኘው የዩቲዩብ ቻናሌ ይሄን ቪዲዮ እያያችሁበት ያላችሁት ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የቴሌግራም ቻናል አለኝ። የዚህ ማቴሪያል ጨምሮ ወደፊት መለቅበት ነው። የተከታዮችን ቁጥር አይቼ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ የፌስቡክ ፔጅ አለኝ። ስለ ኢኮኖሚ ብቻ የምናወራበት ነው። ኢኮኖሚክስ ባይ ሀብታሙ የቲክቶክ አካውንትም አለኝ ማለት ነው። እነዚህን ፎሎ ብታደርጉ ስለ ኢኮኖሚና ስለ ኢኮኖሚ ብቻ የምናወራባቸው ሶሻል ሚዲያ ፕላትፎርሞች ናቸው ማለት ነው። ጉድ ቲዮሪ ኦፍ ኮንሱመር ነው ቢሄቪየር ነው የመጀመሪያው ቻፕተር። ኢንትሮዳክሽን አለው። ሙሉ መጽሐፉ ላይ ያሉትን ነገሮች እንዳለ እየነካ ነው የምናልፈው። ኮንሱመር ኢዝ ኤ ዲሲዥን ሜኪንግ ዩኒት። ያው እንደምታስታውሱት ወይ ደግሞ ያው ለመጀመሪያ ጊዜ የተማራችሁ ከሆነ ደግሞ 9ኛ ክፍል ላይ ያለውን ምናልባት መጽሐፍ ማየት ይጠበቅባቸዋል። 3 ዲሲዥን ሜኪንግ ዩኒቶች አሉ። የመጀመሪያው ሃውስሆልድ ወይ ደግሞ ኮንሱመር የምንለው ነው። ሁለተኛው ቢዝነስ ፈርም ወይ ደግሞ ፕሮዲዩሰር የምንለው ነው። ሶስተኛው ደግሞ ገቨርንመንት ነው። ከነዛ ውስጥ አንዱ ኮንሱመር የምንለው ነው ማለት ነው ሃውስሆልድ። ኤ ኮንሱመር ኢዝ ኤ ዲሲዥን ሜኪንግ ዩኒት አን ኢንዲቪጁዋል ኦር ሃውስሆልድ ሊሆን ይችላል ዛት ዩዝስ ኦር ኮንሱምስ ኮሞዲቲ ኦር ሰርቪስስ። ስለዚህ ኮንሱመር የምንለው አንድ ዲሲዥን ሜኪንግ ዩኒት ነው ከሶስቱ። ምንድነው በዋናነት የሚያደርገው? ኮሞዲቲዎችን ጉድና ሰርቪስን ኮንሱም ነው የሚያደርገው። ለምን ነው ኮንሱም የሚያደርገው? in order to maximize his level of satisfaction, pleasure or enjoyment። ያንን ማክሲማይዝ ለማድረግ ኮሞዲቲዎችን ጉድና ሰርቪሶችን ኮንሱም የሚያደርገውን ዲሲዥን ሜኪንግ ዩኒት ኮንሱመር እንለዋለን ማለት ነው። theory of consumer behavior is concerned with how the consumer decide on the basket of goods and services he or she consume in order to maximize his or her satisfaction። ስለዚህ theory of consumer behavior የሚያጠናው በዋናነት ፎከስ የሚያደርገው ኮንሱመሩ እንዴት ነው ዲሳይድ የሚያደርገው የትኛውን ኮሞዲቲ እንደሚገዛ፣ ምን ያህል እንደሚገዛ፣ የትኛውን ሰርቪስ እንደሚገዛ፣ ምን ያህል እንደሚገዛ፣ በምን አይነት መንገድ እንደሚመርጥ የሚያጠና ሳይንስ ነው ማለት ነው theory of consumer behavior። in this unit we'll discuss how the consumer decide to spend his or her income on different goods። ያው የሁሉም ሰው ገቢ ሊሚትድ ነው። ባለን ገቢ ግን ዩቲሊቲያችንን ሳቲስፋክሽናችንን ፕሌዥራችንን መጨመር ማክሲማይዝ ማድረግ እንፈልጋለንና እሱ እንዴት ነው የሚያደርጉት የሚለውን የምናጠናበት ዩኒት ወይ ቻፕተር ነው ማለት ነው። theory of consumer behavior set out with the following important assumptions። የመጀመሪያው assumption the consumer has limited income ነው። ኮንሱመሩ ሊሚትድ የሆነ ኢንከም ነው ያለው። ስለዚህ የሚፈልገውን ነገር እንዳለ መግዛት አይችልም ማለት ነው። የተወሰኑ ነገሮችን ነው መርጠው የሚገዛው። የሚመርጠው ደግሞ ትልቅ ሳቲስፋክሽን ትልቅ ፕሌዥር የሚሰጡትን ብቻ ነው ማለት ነው። ባለው ኢንከም ሃየር ሌቭል ኦፍ ሳቲስፋክሽን የሚሰጡትን ብቻ ነው መግዛት የሚችለው። ሌላው ነገር ሊሚትድ ኢንከም አለው ማለት ዊሊንግነስ ቢኖረው እንኳን አቢሊቲ ከሌለው አይገዛም ማለት ነው። ለምሳሌ መኪና ለመግዛት ፍላጎት አለ፣ ግን አቢሊቲ ቱ ፔይ ከሌለክ አትገዛም ማለት ነው። ዲማንድ አትሆንም። ስለዚህ ሊሚትድ ኢንከም ነው ያለው፣ ባለው ገቢ ነው ማለት ነው ዩቲሊቲ ማክሲማይዝ ማድረግ የሚፈልገው። ሁለተኛው the consumer is assumed to be rational። ኖርማሊ ሎጂክ ላይ ራሽናል ነው ስንል he is able to differentiate as to what is good and as to what is bad ነው። ግን እዚህ ጋር ኢኮኖሚክስ ላይ ግን ራሽናል ነው ስንል ዋና ኦብጀክቲቭ ዩቲሊቲውን ወይ ደግሞ ሳቲስፋክሽኑን ማክሲማይዝ ማድረግ ነው። given the consumer's income and the market price of the commodities he or she spend the income on goods and services that gives the highest possible satisfaction or utility። ስለዚህ ባለው ሊሚትድ ኢንከም እና ባለው የእቃና የአገልግሎቶች ዋጋ ሃይስት ሌቭል ኦፍ ሳቲስፋክሽን የሚሰጡትን ኮሞዲቲዎች ብቻ ነው ማለት ነው ኮንሱመሩ የሚገዛው ወይ ደግሞ ኮንሱም የሚያደርገው given his limited income budget ማለት ነው። the consumer has relevant information to make a decision። ይሄ ሶስተኛው አሰምሽን ነው። ኮንሱመሩ ስለሚገዛቸው እቃዎች ኳሊቲ፣ ስለራሱ ገቢ፣
ስለ እቃዎቹ ፕራይስ ዋጋ ሙሉ ኢንፎርሜሽን አለው the consumer has relevant information to make a decision or the consumer is aware of his or her income and is aware of the commodity available and their price ገበያ ላይ ያሉትን እቃዎችና አገልግሎቶች ዋጋቸውን እና የራሱ ገቢ በደንብ ያውቃል ማለት ነው ስለዚህ he have or she have relevant information to make a decision ማለት ነው ስለዚህ ዲሳይድ ለማድረግ ሙሉ ኢንፎርሜሽን አላቸው ማለት ነው ሶ እዚህ ቻፕተር ላይ ከቨር የሚደረጉ ነገሮች አሉ የመጀመሪያው ኮንሴፕት ኦፍ ዩቲሊቲ ነው ሁለተኛው ዘ ካርዲናሊቲ ቲዮሪ ነው ሶስተኛው ዘ ኮንሱመር ማክሲማይዜሽን ፕሮብሌም ነው አራተኛው ደግሞ ኢንትሮዳክሽን ቱ ኦርዲናል ዩቲሊቲ ነው ስለዚህ ቅድም ያየነው ኢንትሮዳክሽን ፓርቱን ነው ማለት ነው ጉድ ሶ ከመጀመሪያው ጀመርን ዘ ኮንሴፕት ኦፍ ዩቲሊቲ ራይት ምናልባት አዲስ ቃል ሊሆን ይችላል እናንተ ዘጠነኛ ክፍል ላይ ጀምሮ ግን ለጀመሩት ኢኮኖሚክስ አዲስ አይደለም ሶ why do we buy goods and services ለምንድን ነው እቃዎችን የምንገዛው ለምንድነው ሰርቪሶችን አገልግሎቶችን የምንጠቀመው right so in our daily lives we buy different goods and services for consumption and utility is the level of satisfaction or pleasure right derived from the consumption of goods and services ስለዚህ ዩቲሊቲ ምን በየቀኑ ያው የተለያዩ እቃዎችን እንገዛለን የተለያዩ አገልግሎቶችን እንጠቀማለን ዩቲሊቲ ደግሞ ምንለው ከነዚህ የተለያዩ እቃዎች ከነዚህ የተለያዩ ሰርቪሶች አገልግሎቶች የምናገኘው ሳቲስፋክሽን እርካታ የምናገኘው ፕሌዠር ደስታ ራይት እሱ ዩቲሊቲ ይባላል ማለት ነው thus utility is the power of a commodity to satisfy human wants right to satisfy human so it's a power of the commodity የእቃው የሰርቪሱ ወይ ደግሞ የአገልግሎቱ ፓወር ምን ለማድረግ እኛን ሳቲስፋይ ለማድረግ እኛን ኢንጆይ እንድናደርገው ለማድረግ ያለው ፓወር ነው ማለት ነው ዩቲሊቲ ምንለው so for example bread has a power to satisfy hunger right ሲርበን ዳቦ ራባችንን ያስታግሳል well water quenches our thirst right ውሃ ደግሞ ጥማችንን ይቆርጣል right so ያ ከውሃ የምናገኘው ሳቲስፋክሽን ከዳቦ የምናገኘው ሳቲስፋክሽን ዩቲሊቲ ይባላል ማለት ነው so ሌላው ምንድነው in defining utility it is important to bear in mind the following points one relativity of utility ምናልባት ይሄ መጽሐፋችሁ ላይ ዩቲሊቲ ሳብጀክቲቭ ተብሎ ቢቀመጥ ደስ ይለኛል ያው ውስጥ ላይ እንደዛ ይላል ግን እዚህ ጋር ሪላቲቪቲ ኦፍ ዩቲሊቲ ይላል ብዙ ጊዜ ዩቲሊቲ ሳብጀክቲቭ ነው አንደኛ the utility of a commodity is subjective to a person's need right so it is not absolute or objectively determined ምን ማለት ነው ዩቲሊቲ ሳብጀክቲቭ ነው ኦብጀክቲቭ አይደለም ለሁሉም ሰው ዩኒፎርም አይደለም ልክ እንደ ኮካ ጠርሙስ ሁላችንም ከአንድ ሙዝ የምናገኘው ወይ ደግሞ ከአንድ ብርቱካን የምናገኘው ሳቲስፋክሽን ዘ ሴም አይደለም ይለያያል it depends የሚወዳለ ማይወዳለ በጣም ኢንጆይ የሚያደርገው አለ ብዙም ያን ያን ሳቲስፋይድ ማይሆናለ it depends it varies from person to person so the same commodity provide different utility to different consumers right ስለዚህ ተመሳሳይ እቃ እንኳን ተመሳሳይ ኮሞዲቲ እንኳን ለተለያዩ ኮንሱመሮች የሚሰጠው ሳቲስፋክሽን የተለያየ ነው ማለት ነው የተለያየ ነው ምናልባት እንደ ምሳሌ ያህል for example non consumers do not derive any utility from cigarette የማያጨሱ ሰዎች right ከሲጋራ ምንም አይነት ሳቲስፋክሽን ድራይቭ አያደርጉም የሚያጨሱ ሰዎች ግን ድራይቭ ያደርጋሉ right የሚያጨሱ ሰዎች ግን ድራይቭ ያደርጋሉ የማይጠጡ ሰዎች ከመጠጥ ምንም አይነት ዩቲሊቲ ድራይቭ አያደርጉም ምናልባት እንደውም ዲስኮምፎርት ሊሰማቸው ይችላል የሚጠጡ ሰዎች ደግሞ ኢንጆይ ያደርጉታል ማለት ነው so utility is subjective it varies from person to person right from person to person ይሄንን ማሰብ አለብን ዩቲሊቲን ዲፋይን ስናደርግ ሁለተኛው the utility of a product can be different at different place and time right ከአንድ ኮሞዲቲ የምናገኘው ሳቲስፋክሽን የምናገኘው ዩቲሊቲ right the same commodity ነው ሰውየውም the same ነው ግን ቦታው ሲቀያየር እና ጊዜው ሲቀያየር ሳቲስፋክሽናችንም ይቀያየራል for example the utility that we get from wearing a jacket during the cold season is not the same as during the hot season ለምሳሌ በሙቀት ጊዜ ጃኬት ስትለብሱ የምታገኙት ሳቲስፋክሽን እና right የምታገኙት ሳቲስፋክሽን እና በብርድ ጊዜ ጃኬት ስትለብሱ የምታገኙት ሳቲስፋክሽን the same አይደለም right ወደ ቦታ እንኳን በቀይረው ጃኬት አዲስ አበባ ላይ ስትለብሱ ያለው ሳቲስፋክሽን እና ድሬዳዋ ላይ ስትለብሱ ያለው ሳቲስፋክሽን the same አይደለም ድሬዳዋ ላይ ከሆናችሁ ታውቁታላችሁ ሙቀት ነው አዲስ አበባ ደግሞ ሊያስፈልጋችሁ ይችላል so for example consumer for the same consumer utility varies from unit to unit or from time to time or from place to place from unit to unit የሚለውንም ምናልባት እዚህ ጋር አይተነው ማለፍ እንችላለን right from unit to unit ለምሳሌ ስለ marginal diminishing marginality concept ነው right from unit to unit የተለያየ ነው እቃው the same ነው ግን የመጀመሪያው ዩኒት ነው ሁለተኛው ዩኒት ተጠቀሙ the same አይደለም ለምሳሌ ጠምቷችሁ የመጀመሪያውን አንድ ብርጭቆ ውሃ ስትጠጡ የምታገኙት ሳቲስፋክሽን አለ ከዛ ድጋሜ ቀርታችሁ ሁለተኛውን ስትጠጡ የምታገኙት ሳቲስፋክሽን the same ነው አይደለም ይለያያል የመጀመሪያው ከሁለተኛው ይበልጣል ጠምቷችሁ ልክ እንደመጣችሁ የጠጣችኋት አንድ ብርጭቆ ውሃ ሁለተኛ ላይ ከምትጠጡት
ተጨማሪ ብርጭቆ ውሃ ይበልጣል ስለዚህ from unit to unit ይለያያል ማለት ነው from time to time ደግሞ እንደዛው ነው ከጊዜ ወደ ጊዜ ለምሳሌ የቀደሙ ኬዝ አለ ጃኬታችንን በሙቀት ሰዓትና በብርድ ሰዓት ስንጠቀመው from place to place ተመሳሳይ ነው ከቦታ ቦታ እንደ ኤግዛምፕል የሰጠሁት ጃኬትን ድሬዳዋ ላይ ስትለብሱትና አዲስ አበባ ላይ ስትለብሱት right ቦታው so ወይ ደግሞ ተጨማሪ ኤግዛምፕል the utility we get from drinking tea early in the morning may be different from the utility we get during the lunch time ለምሳሌ ጠዋት ላይ ሻይ ስንጠጣ የምናገኘው satisfaction እና ተመሳሳይ ሻይ ተመሳሳይ ሰው 6 ሰዓት ላይ ሲጠጣ የሚያገኘው satisfaction the same ላይ ሆን ይችላል ስለዚህ ምን እንላለን utility of a product can be different at different place and time even it can be different from unit to unit right ሶስተኛው utility and usefulness are not synonym utility and usefulness are not synonym right ተመሳሳይ አይደሉም ሲኖኒም አይደሉም ኢንተርቼንጀብል እንጠቀማቸው አንችልም እንዴት የሚለው ማየት ይቻላል ለምሳሌ የሞናሊዛ ስዕልን ብታዩ right ምናልባት ፋንክሽናሊ ዩዝለስ ሊሆን ይችላል ለእናንተ ግን አርት የምትወዱ ከሆነ ስዕሉን በማየት ብቻ የምታገኙት ፕሌጀር ኦር ሳቲስፋክሽን አለ right ስለዚህ የግድ ዩስፉል ላይሆን ይችላል ማለት ነው so usefulness is the concern of product or product centric ነው right product centric ነው utility ደግሞ consumer centric ነው utility is the concern of the consumer right so utility and usefulness are not synonym right are not synonym ስለዚህ እነዚህን ሶስት ነገሮች ማስታወስ አለብን ማለት ነው in defining utility የመጀመሪያው relativity of utility ወይ ደግሞ utility subjective የሚለው ማለት ነው ሁለተኛው the utility of product can be different at different place and time ያለው ማለት ነው ሶስተኛው ደግሞ utility እና usefulness they are not synonym ያለው ነገር ማስታወስ አለብን in defining utility ቀጣይ የምንሄደው approach to measure utility ነው utility እንዴት ነው ሜጀር የምናደርገው እንግዲህ utility is a level of satisfaction that we derive by consuming either good or service ብለናል right so እንዴት ነው ሜጀር የምናደርገው since utility is qualitative concept right it is difficult to measure the quantitatively but economists try to quantify it in two different ways that is the cardinal utility and the ordinal utility so utility qualitative concept ነው satisfaction pleasure ደስታ ነው so quantify ማድረግ ይከብዳል ግን ኢኮኖሚስቶች ሁለት መንገድ አለ ይሄን quantify ለማድረግ ብለው ያስቀመጡት ቲዮሪ አለ እሱን አንድ ባንድ እናያለን ከካርዲናል ዩቲሊቲ ቲዮሪ እንጀምራለን ማለት ነው so እዚህ ጋር የምናያቸው ኮንሴፕቶች አሉ the cardinal utility theory at the end of this section students will be able to discuss the cardinal utility and its key assumptions right and compute total utility calculate marginal utility state the law of diminishing marginal utility and drive the consumer optimum right optimum key concept ደግሞ utils አለ እና cardinal utility አለ ማለት ነው so ከመጀመሪያው እንጀምራለን so to get higher level of satisfaction the consumer must be able to compare the utility of the various basket of goods that can be bought with available income right with available income so according to cardinality theory utility is measurable like weight height and temperature right so cardinalists ምን ይላሉ ኮንሱመሩ high level of satisfaction ማግኘት ይፈልጋል ባለው ገቢ high level of satisfaction ደግሞ ለማግኘት መምረጥ አለበት high level of utility ያላቸውን ኮሞዲቲዎች basket of goods መምረጥ አለበት ማለት ነው ተጨማሪ ምን ይላሉ ካርዲናሊስቶች utility is measurable ይላሉ ዋናው መለያቸው ነው እንግዲህ ምናልባት ከስማቸውም ተነስተን ካርዲናል ስንል መቁጠሪያ ቁጥር ማለት ነው right so cardinality theory ስንል ኳንቲቲ ማድረግ ይቻላል ሜጀር ማድረግ ይቻላል የሚለውን ኮንሴፕት ነው የሚይዘው ማለት ነው so እዚህ ጋርም እንደተቀመጠው በግልጽ right እዚህ ጋር በግልጽ እንደተቀመጠው utility is measurable right utility is measurable utility ሜጀር ማድረግ ይቻላል እንዴት ልክ ክብደታችንን በኪሎ እንደምንለካው right weight ሜጀር እንደማድረግ እንደሚቻለው ሁሉ ልክ ርዝመታችንን በሜትር እንደምንለካው right height ወይ ደግሞ ቴምፕሬቸርን በዲግሪ ሴልሺየስ እንደምንለካው right ልክ እንደዛ ዩቲሊቲን ሜጀር ማድረግ ይቻላል የሚል አርጊመንት አላቸው and the suggests the unit of measurement of satisfaction called utils right utils በሚባል measurement unit ሜጀር ማድረግ ይቻላል የሚል አርጊመንት አላቸው ማለት ነው ማን ካርዲናሊስቶች ማለት ነው so the cardinalist school postulates that utility can be measured in monetary units right that is by the amount of money that the consumer is willing to pay for another units of the commodity or by subjective units called utils ስለዚህ ምንድነው የሚሉት ዩቲሊቲን ሜጀር ማድረግ ይቻላል right ሜጀር ማድረግ ይቻላል በዋናነት ደግሞ በሞኔታሪ ዩኒቱ ሜጀር ማድረግ ይቻላል ያንን ዕቃ ለመግዛት ባወጣነው ወጪ right by the amount of money that the consumer is willing to pay for another units of the commodity ተጨማሪ ያንን ዕቃ ተጨማሪ ለመግዛት
ኮንሱመሩ ፍቃደኛ ለመክፈል ፍቃደኛ የሆነበት አማውንት ማለት ዩቲሊቲ ነው ማለት right so በዛ መንገድ ሜጀር ማድረግ እንችላለን ወይ ደግሞ በሳብጀክቲቭ ዩኒት ኮልድ ዩቲልስ በሚባል ሜጀርመንትም ዩቲሊቲን ሜጀር ማድረግ ይቻላል የሚል አርጊውመንት አላቸው ማን ካርዲናሊስት ስኩሎች ማለት right so this the school assumes that the level of utility can be expressed in numbers ስለዚህ ኳንቲፋይ ማድረግ ይቻላል በቁጥር መግለጽ ይቻላል በዋናነት መኒን as a measurement unit በመጠቀም ወይ ደግሞ ኮንሱመሩ አንድ ተጨማሪ ኮሞዲቲ ያንን ኮሞዲቲ ለመጠቀም ለመክፈል ፍቃደኛ የሆነውን አማውንት ኦፍ ብር ኮንሲደር በማድረግ ማለት ነው ሶ ያ ዩቲሊቲ ይባላል ሶ በዛ መንገድ ሜጀር ማድረግ ይቻላል ይላሉ ማን ካርዲናሊስቶች ግን ለዚህ ያስቀመጧቸው አሰምፕሽኖች አሉ assumptions of the cardinality theory የመጀመሪያው the consumer is rational ቀደም ብያቸዋለሁ rational ነው ስንል ዋናው የኮንሱመሩ ኦብጀክቲቭ ዩቲሊቲውን ማክሲማይዝ ማድረግ ነው ማለት ነው so the main objective of the consumer is to maximize his or her satisfaction given his or her limited budget or income thus in order to maximize his or her satisfaction the consumer has to be rational right ስለዚህ ኮንሱመሩ rational ነው rational ነው ስንል ባለው ሊሚትድ የሆነ ገቢና በኮሞዲቲዎቹ ፕራይስ ላይ ቤዝ አድርጎ ዩቲሊቲውን ማክሲማይዝ ለማድረግ ነው የሚጥረው ማለት ነው ሁለተኛው cardinal utility ነው cardinal መቁጠሪያ ቁጥር ነው ብያቸዋለሁ ስለዚህ utility is measurable የሚለውን assumption ነው የሚይዘው cardinal utility is a cardinal concept which means the utility of each commodity is measurable right so የእያንዳንዱ commodity satisfaction utility or pleasure measure ማድረግ ይቻላል with the most convenient measurement unit called money right so ብርን እንደ measurement unit በመጠቀም measure ማድረግ ይቻላል ሶስተኛው constant marginality of money ነው constant marginality of money እንግዲህ አሁን አንድ ነገር እንድታውቁ ፈልጋለሁ እዚህ ጋር ለምሳሌ 1 ኪሎ ዛሬም ከ70 ዓመት በፊትም 1 ኪሎ 1 ኪሎ ኢትዮጵያም ጋናም አሜሪካም 1 ኪሎ ነው ስታንዳርድ ነው ማለት ነው ሜጀርመንቲን ስታንዳርድ ነው ቦታ ቢቀያየር ጊዜ ቢቀያየር አይቀያየርም ካርዲናል ስኩል ኦፍ ቶቶች ደግሞ መኒ እንደ ሜጀርመንት ዩኒት ተጠቀሙ ለማን ለዩቲሊቲ ስለዚህ መኒ እንደ ሜጀርመንት ዩኒት ከተጠቀሙ መኒ ስታንዳርድ መሆን አለበት ማለት ነው ለዛ ነው ኮንስታንት ማርጂናል utility of money right so the utility that once derive from each successive units of money income remain constant ከያንዳንዷ successive right units of money ብር የምናገኘው satisfaction ተመሳሳይ መሆን አለበት ምክንያቱም 1 ኪሎ የትኛውም ቦታ 1 ኪሎ ነው 1 ሜትር በየትኛውም ጊዜ በየትኛውም ቦታ 1 ሜትር ነው ብርም እንደዛ መሆን አለበት ማለት ነው አንደኛው ክሪቲሳይዝ የሚደረጉበት አሰምፕሽናቸውም ይሄ ነው ለምሳሌ አንድ ሰው ዛሬ ደሞዝ ቢቀበልና ለ100 ብር የሚሰጠው ቫልዩ ብታስቡት እና ደሞዝ ለመቀበል 2 ቀን ሲቀረው ለ100 ብር የሚሰጠው ቫልዩ ብታስቡት እኩል አይደለም ይለያያል ደሞዝ የተቀበለ ቀን 100 ብር ብዙም ላይሆን ይችላል ደሞዝ ሊቀበል 2 ቀን 3 ቀን ደግሞ የቀረው ቀን ደግሞ 100 ብር ትልቅ መስሎ ሊታየው ይችላል ስለዚህ ዩቲሊቲ ቫሪ ያደርጋል ማለት ነው ስታንዳርድ አይደለም ልክ እንደ ኪሎ እንደ ሜትር አይደለም ግን እነሱ ምን ያስባሉ ኮንስታንት ማርጂናል ዩቲሊቲ ኦፍ መኒ ሚል አሰምፕሽን አላቸው ማለት ነው ሌላኛው diminishing marginality ነው diminishing marginality ቀደም ስለ ብርጭቆ ሳወራችሁ የነበረው the utility gained from the successive units of right successive units of a commodity diminish the utility gained from successive units of commodity diminish in other words the marginality of commodity diminishes as the consumer consume larger quantity of it this law of diminishing marginality this is the law of diminishing marginal utility እንግዲህ እዚህ ጋር አንድ ነገር እንድታውቁ ፈልጋለሁ የቀደሙን ኤግዛምፕል እንድገሙ ለምሳሌ እናንተ ደክሟችሁ ራይት ወደ ቤት ሲገቡ ጠረጴዛ ላይ ውሃ አለ ራይት ሶ በጣም ደክሟችኋል ስፖርት ሰርታችሁ ነው የመጣችሁት የመጀመሪያው ብርጭቆ ቀዳችሁና ጠጣችሁ የምታገኙ ሳቲስፋክሽን አለ ከዛ ድጋሜ እንደገና ቀዳችሁና ጠጣችሁ ሁለተኛ ጊዜ ስትጠጡ ከመጀመሪያው እኩል ነው ሳቲስፋይ የምትሆኑት አይደለም ያንሳል የመጀመሪያው በጣም ጣፍጣለች አይደል ሁለተኛ ደግሞ ትንሽ ቀነስ ይላል ለሶስተኛ ጊዜ ብትጠጡስ ከሁለተኛውም ያነሰ ነው ከአንደኛውም ከሁለተኛውም ያነሰ ነው ለአራተኛ ጊዜ አሁንም አንድ ብርጭቆ ውሃ ብትደግሙ ሰክሰሲቭሊ ኮንሱም ያደርጋችሁ የምታገኙት አዲሽናል ሳቲስፋክሽን ምን ያደርጋል ዲሚኒሽ ያደርጋል ምናልባት ዜሮ ሊሆን ይችላል በጣም ከጠጣችሁ ቦሚት አድርጋችሁ ኔጌቲቭም ሊሆን ይችላል ማለት ነው so the utility gained from the successive units of a commodity diminish ያደርጋል in other words the marginality of commodity diminish as the consumer consume larger quantity of it and this is the law of diminishing marginal utility right ይሄኛው አራተኛው አሰምፕሽናቸው ነው ማለት ነው የመጨረሻው አሰምፕሽን the totality of basket of good depends on the quantity of the individual commodity
the total utility of basket of good right depends on the quantity of individual commodity ለምሳሌ አንድ ሰው በቀን ውስጥ በጣም የተለያየ ኮሞዲቲ ሊጠቀም ይችላል ለምሳሌ ቡና ሊጠጣ ይችላል ዳቦ ሊበላ ይችላል እንጀራ ሊበላ ይችላል right ቡና ለምሳሌ 2 ሊጠጣ ይችላል እንጀራ ደግሞ 3 ሊጠቀም ይችላል right ምናልባት ዳቦ ደግሞ 4 ሊጠቀም ይችላል ስለዚህ totality of basket of good depends on the quantity of individual commodities በጣም ብዙ ኮሞዲቲዎች አሉ እያንዳንዱ ኮሞዲቲ ደግሞ የራሱ ኳንቲቲ ያለው ማለት ነው ስለዚህ totality የሚለው አንድ ኮሞዲቲ ብቻ የሚጠቀም ከሆነ ከሁለት ለምሳሌ ቡና ብቻ ከሆነ በቀን ውስጥ የሚጠቀመው ከሁለት ሲኒ ቡና ያገኘው ሳቲስፋክሽን ይሆናል ግን ቡናም ተጠቅሞ እንጀራ የሚበላም ከሆነ ከሁለት ሲኒ ቡና ፕላስ right ከ3 እንጀራ right ዳቦ የሚጨምር ከሆነ ከ4 ዳቦ እያልን ነው የሚሄደው ለዚህ ነው totality of basket of good depends on the quantity of individual commodities የምንለው ማለት ነው ስለዚህ ይሄ አምስተኛው assumption ነው ማለት ነው good the measurement of utility ሁለት ናቸው በዋናነት ቶታል እና ማርጂናል ዩቲሊቲ ያለ ቶታል ዩቲሊቲ refers to the total amount of satisfaction right total amount of satisfaction a consumer get from consuming or possessing some specific quantities of commodity X at a particular time so X የሚባል commodity X ምናልባት ሳሙና ሊሆን ይችላል ዳቦ ሊሆን ይችላል እንጀራ ሊሆን ይችላል የሆነ commodity ብለን ብናስብ ማለት ነው so as the consumer consume more of good X per time period his or total utility will increase right so የሆነ commodity successively consume እናደርግ ከሆነ of course marginal utility diminish ያደርጋል ግን ከእያንዳንዱ units of consumption የምናገኘው positive utility እስካለ ድረስ right total utility increase እያደረገ እየጨመረ ይሄዳል ማለት ነው however there is a saturation point for that commodity after which the consumer will not be capable of enjoying any greater satisfaction from it ልክ ቅድም ለውሃው የሰጠዋችሁ ኤግዛምፕል አይነት ማለት ነው በጣም ጠምቷችሁ መጀመሪያ ሲጠጡ የምታገኙ ሳቲስፋክሽን አለ ሁለተኛ ጊዜ ሲጠጡ ሳቲስፋክሽን አለ ግን እንደመጀመሪያው አይደለም ሶስተኛ ጊዜ ሲጠጡ ምናልባት ሊኖር ይችላል ግን እየቀነሰ ይመጣል የሆነ ሰዓት ላይ ግን ሳቹሬሽን ፖይንት አለ ማለት ነው ከዛ በላይ ኮንሱም ካረጋችሁ ኢንጆይ አታረጉትም dissatisfied ነው የምትሆኑት ማለት ነው so therefore totality of n refers to the total utility derived from consuming a units of commodity x ማለት እንችላለን ማለት ነው so this is all about total utility ሁለተኛው ደግሞ marginal utility ነው right marginal utility ነው marginal utility ደግሞ additional satisfaction because of additional consumption ማለት ነው marginal utility refers to the additional utility obtained from consuming an additional units of commodity አሁንም የቅድሙን ኤግዛምፕል ነው መልሰው የብርጭቆና የውሃው right የመጀመሪያውን ብርጭቆ ስጠጡ የምታገኙ ሳቲስፋክሽን አለ ሁለተኛውን ስጠጡ የምታገኙ ሳቲስፋክሽን አለ so ከመጀመሪያው የምታገኙ ሳቲስፋክሽን አለች ራሷን ችላ ማርጂናል ናት አንድ ስለጠጣችሁ ከሁለተኛው የምታገኙ ሳቲስፋክሽን አለ ማርጂናል ናት ምክንያቱም ሁለተኛ ዩኒት ብርጭቆ ስጠጡ ያገኛችሁ ተጨማሪ ሳቲስፋክሽን ስለሆነ ማለት right so in other words marginal utility is a change in totality resulting from the consumption of one more unit of a product per unit of time right ስለዚህ marginal utility ምንለው additional satisfaction because of additional consumption ነው ማለት ለምሳሌ ሙዝ እየበላችሁ ከሆነ የመጀመሪያውን ስትበሉ ያለው ሳቲስፋክሽን አለ ሁለተኛውን ስትደግሙ ያለው ሳቲስፋክሽን አለ ማለት ነው so ያ marginal utility ይባላል so mathematically ያው በዚህ መንገድ መግለጽ ይቻላል marginal utility is equal to the change in totality because of change in quantity ወይ ደግሞ derivation totality with respect to quantity ሊሆን ይችላል derivations of totality with respect to quantity ሊሆን ይችላል ማለት ነው where change in totality delta totality ማለት the change in totality ማለት ነው delta q ደግሞ ማለት the change in the amount of product consumed ማለት ነው right product consumed ማለት ነው good so እዚህ ጋር ኤግዛምፕል አለን suppose Beka get 10 units of total utility by consuming 2 units of orange and his total utility increased to 12 units right as he consumes 3 units of orange አሁን ይሄን ኤግዛምፕል ዩኒት Beka gets 10 units of total utility by consuming 2 units ሁለት ዩኒት ኦሬንጅ ሁለት ፍሬ ብርቱካን ሲበላ right ሁለት ፍሬ ብርቱካን ሲበላ ቤካ ያገኘው ያለው ሳቲስፋክሽን 10 ነው and his total utility increased to 12 as what as he consumes 3 units of orange ሁለት ብርቱካን ሲበላ ያገኘ የነበረው ሳቲስፋክሽን 10 ነው 3 መጠቀም ሲጀምር ግን ሳቲስፋክሽኑ 12 ነው ስለዚህ ኳንቲቲው ከስንት ወደ ስንት ነው የተቀየረው ከ2 ወደ 3 right ኳንቲቲው ከ2 ወደ 3 ነው የጨመረው what about utility right utility ደግሞ ከ10 ወደ 12 ነው የጨመረው right
ሶ እዚህ ጋር ምን አለን the changing quantity አለን changing quantity ስንት ነው ከአዲሱ ላይ የበፊቱን መቀነስ ነው አንድ ይሆናል ማለት ነው ከአዲሱ ላይ የበፊቱን ነው የምንቀንሰው what about changing totality the changing totality ደግሞ ስንት ነው ከአዲሱ ላይ የበፊቱን ነው የምንቀንሰው አሁን አዲሱ 12 ነው የበፊቱ 10 ነው ስንት ይሆናል ማለት ነው 2 ነው ማለት ነው ስለዚህ እንዴት ነው ማርጂናሊቲ የምንሰራው ማርጂናሊቲ is equal to the change in totality because of change in quantity ነው change in totality 12 ሲቀነስ 10 ነው ከአዲሱ ላይ በፊቱን ነው የምንቀንሰው ስለዚህ 2 ነው right 2 ነው what about change in quantity በፊት 2 ነበር ኮንሱም የሚያደርገው አሁን 3 ነው ኮንሱም የሚያደርገው 3 ሲቀነስ 2 1 ነው ስለዚህ the change in totality because of change in quantity ነው ማለት ነው 2 ነው ስለዚህ ማርጂናሊቲ ምንድነው ማለት ነው 2 ነው additional satisfaction because of additional consumption 2 ነበር ይጠቀም የነበረው ሶስተኛውን ኮንሱም ሲያደርግ በሶስተኛው ምክንያት ያገኘው satisfaction 2 ነው ማለት ነው thus the consumption of the third quantity of orange has caused the totality to increase by 2 units right by 2 units which is called marginal utility therefore the marginality of the third orange is 2 utils right 2 utils ነው ማለት ነው good so ፎርሙላችን ይሄ ነው ፎርሙላችን ይሄ ነው 2 utils ያገኛል ማለት ነው good እቺን አክቲቪቲ ሰርተን እናቆማለን ሰዓታችንም ሄደ ስለሆነ find the missed values of totality and marginality in the following table right in the following table so እዚህ ጋር እንግዲህ given ሰጥቶናል የመጀመሪያው ሮ ላይ ኳንቲቲ ያለን ሁለተኛው ላይ ቶታሊቲ ያለን ሶስተኛው ላይ ማርጂናሊቲ ያለን so ለምሳሌ እዚህ ጋር እቺን ዳሽ መሙላት አለብን ምንድናት እቺ ማርጂናሊቲ ናት ማርጂናሊቲ እንዴት ነው የሚሰራው ማርጂናል utility is equal to the change in totality because of change in quantity ነው change in totality እንዴት ነው የምንሰራው right change in totality so ከአዲሱ ላይ በፊቱን ነው የምንቀንሰው ስለዚህ 8 ሲቀነስ 0 ነው የምናደርገው ማለት ነው 8 right ከ8 0 ነው የምንቀንሰው what about change in quantity 0 ነበር ወደ 1 ነው የመጣው ስለዚህ 1 ሲቀነስ 0 ነው የምናደርገው ማለት ነው right 1 minus 0 so ስንት እናገኛለን which is equal to 8 ማለት ነው ስለዚህ ማርጂናሊቲ 8 ነው የመጀመሪያው ላይ ቶታሊቲ እና ማርጂናሊቲ እኩል ነው ማለት ነው እዚህ ጋር ደግሞ እንምጣ እዚህ ጋር ደግሞ የጠየቅነው ማን ነው ቶታሊቲ ነው ፎርሙላው ግን ራሱን እንውሰድ ማርጂናሊቲ is equal to the change in totality because of change in quantity አሁን ማርጂናሊቲ ሰጥቶናል ስንት ነው 3 ነው ስለዚህ 3 እኩል ይሆናል እንላለን change in totality እንዴት ነው የምናገኘው ከአዲሱ ላይ በፊቱን ነበር የምንቀንሰው አሁን አዲሱ የለንም x እንበለው አዲሱ የበፊቱ ስንት ነው 20 ነው ቀድሞ ያለው ማለት ነው እዚህ ጋር 20 አለ right የበፊቱ over change in quantity ደግሞ አዲሱ 4 ነው በፊት የነበረው 3 ነው right ስለዚህ እዚህ ጋር ምን እናገኛለን አሁን 4 ሲቀነስ 3 1 ነው right so n number over 1 ደግሞ the number itself ነው ስለዚህ ምን እናገኛለን 3 is equal to x minus 20 ነው ማለት ነው over 1 ስለሆነ ምንም ኢምፓክት የለውም አሁን 20ን ኢኳል ሳይን ብናሻግረው ፕላስ ይሆናል ስለዚህ 20 ሲደመር 3 23 ነው ማለት ነው 23 is equal to x ስለዚህ x 23 ነው ማለት ነው x ማለት ምንድነው በእኛ ኬስ ቶታሊቲ ነው ማለት ነው ቶታሊቲ 23 ነው ማለት ነው so እዚህ ጋር 23 ነው አሁን ተመለሳችሁ ብትሰሩት ይመጣል 23 ሲቀነስ 20 ሲካፈል 4 ሲቀነስ 3 23 ሲቀነስ 20 3 ነው 4 ሲቀነስ 1 1 ነው 3 ሲካፈል ለ1 3 ነው ማለት right እዚህ ጋር ደግሞ የጠየቅነው ምንድነው ተመሳሳይ ማርጂናሊቲ ነው right እዚህ ጋር ደግሞ ማርጂናሊቲ ነው የጠየቅነው so ማርጂናሊቲ ደግሞ the change in totality because of change in quantity ነው so change in totality ስንት ነው 24 ነበረ ወደ 22 ነው የመጣው ስለዚህ ከአዲሱ ላይ በፊቱን ነው የምንቀንሰው 22 ሲቀነስ 24 change in quantities 6 ነበር 7 ነው ስለዚህ 7 ሲቀነስ 6 so 22 ሲቀነስ 24 -2 ነው 7 ሲቀነስ 6 ደግሞ 1 ነው ለያው ለአንድ ብናካፍለው ራሱ -2 ነው ይመጣው ማለት ስለዚህ ማይነስ ማርጂናሊቲ እዚህ ጋር -2 ነው ማለት ነው የመጨረሻው እዚህ ጋር ቶታሊቲ ይጠይቀናል ቶታሊቲ the change in marginal ከማርጂናሊቲ ፎርሙላ መነሳት እንችላለን ምናልባት ቦታ እንዲበቀኝ እዚህ ወር ላይ አርጌ ልስራላችሁ so marginality is equal to change in totality because of change in quantity ነው right change in totality because of change in quantity ነው ስለዚህ change in totality sorry already marginality ሰጥቶናል እዚህ ጋር -6 ነው -6 ነው እዚህ ጋር የተቀመጠልን -6 ነው
ቼንጅ ቶታሊቲ ደግሞ ኤክስን አናቀውም እዚህ ጋር የተቀመጠውን ቫልዩ አናቀም ግን ስንት ነው የምንቀንሰው ከዛ ፊት የነበረውን 19 ነው የምንቀንሰው ኦቨር ዘ ቼንጂንግ ኳንቲ 9 ሲቀነስ 8 ማለት ነው 9 ሲቀነስ 8 ስለዚህ ስንት እናገኛለን እዚህ ጋር 9 ሲቀነስ 8 አንድ ነው ስለዚህ መጻፍ አይጠበቅብንም -6 is equal to x minus 19 ማድረግ እንችላለን ማለት ነው አሁን ላይክ ተርሞችን መሰብሰብ ነው ስለዚህ x is equal to -6 ይሄ ኢኳል ሳይን ስናሻግረው ፕላስ ይሆናል ፕላስ 19 ማለት ነው ስለዚህ x ስንት ይሆናል ማለት ነው x is equal to 13 ይሆናል ማለት ነው ስለዚህ እዚህ ጋር ያለን ስንት ነው 13 ነው ማለት ነው ሶ በዚህ መንገድ መስራት እንችላለን ማለት ነው እነዚህን ቫልዩዎች ምናልባት ከፈጠንኩባችሁ እናንተ ወደ ኋላ መለስ ያረጋችሁ ማየት ትችላላችሁ ማለት ነው ጉድ ሶ ተመሳሳይ ኤግዛምፕል አለ መጽሐፋችሁ ላይ በዚሁ መንገድ የተሰራ ሶ እሱ እንድታዩት ጋብዛችኋለሁ ሰዓት ለመቆጠብ ሶ ምንድነው እዚህ ጋር ለምሳሌ የመጀመሪያው ላይ እንደምታዩት ሰውየው አንድ ኮንሱም ሲያደርግ ቶታሊቲው 12 ነው ማርጂናሊቲ 12 ነው ልክ እዚህ ጋር እኛ በሰራነው ላይ 8 እንዳደረግ ነው ማለት ነው ሌላ አዲስ ነገር አይደለም ሁለተኛ ኮንሱም ሲያደርግ ሰውየው ቶታሊቲው ከ12 ወደ 22 ሄደ ኳንቲቲ በስንት ነው የጨመረው በአንድ ቶታሊቲውስ ከ12 ወደ 22 ሲሄድ በ10 ነው የጨመረው ስለዚህ ማርጂናሊቲ ዋናት ማለት ነው 22 ሲቀነስ 12 ሲካፈል 2 ሲቀነስ 1 ተደርጎ ነው የመጣው ማለት ነው ሶስተኛ ኮንሱም ሲያደርግ ከ22 ወደ 29 ሄደ ራይት ማርጂናሊቲ ስንት ሆነ ማለት ነው 7 ለምን 29 ሲቀነስ 22 7 ነው 3 ሲቀነስ 2 1 ነው 7 ሲካፈል 1 7 ነው ማለት ነው ሶ በዚህ መንገድ ነው ሄደው መጨረሻ ላይ ማርጂናሊቲው 0 ይሆናል አንድ ነገር ማወቅ ያለባችሁ ማርጂናሊቲ ማለት ስሎፕ ማለት ነው ስለዚህ ስሎፑ 0 ሆነ ማለት ቶታሊቲው ማክሲመም ሆነ ማለት ነው በግራፍ እናያለን 37 ይሆናል ማለት ነው ሶ ይሄን እንድታነቡ ጋብዛችኋለሁ ምናልባት ግር ካላችሁ ኮሜንት ላይ ጻፉልኝ ሶ ግራፊካሊ ደግሞ ተቀምጧል ሶ ቀደም እንዳልኳችሁ ነው እዚህ ጋር y axis ላይ ቶታሊቲ ያለን x axis ላይ ደግሞ ኳንቲቲ ያለን ራይት ቶታሊቲ እና ሸፈንኳችሁ መሰለኝ ቶታሊቲ እና ኳንቲ ያለ ማለት ራይት ኳንቲ ያለ ማለት ነው ሶ እያንዳንዱ ቫልዩ ተሰርታ ነው ማለት ነው ለምሳሌ የመጀመሪያውን ኮንሱም ሲያደርግ 12 ነው የሚያገኘው ሁለተኛውን ኮንሱም ሲያደርግ 22 ነው የሚያገኘው ሶስተኛውን ኮንሱም ሲያደርግ እያለ መጨረሻ ላይ ሰባተኛውን ኮንሱም ሲያደርግ ያለው ሳቲስፋክሽን አለ ሰባተኛውን ኮንሱም ሲያደርግ 37 ነው የሚያገኘው ስለዚህ እዚህ ጋር የመጨረሻ ላይ ያለው ማክሲመም ፖይንት ላይ እዚህ ጋር ያለው ከ35 በላይ ነው 37 ነው ማለት ነው በዚህ ኬዝ ግን ማርጂናሊቲ ስንት ነበር 0 ነው የነበረው እዚህ ጋር ማለት ነው ለምሮ 0 ምን ነው ያው እዚህ ጋር 0 ስለሆነ ማለት ራይት 0 ምን ሲሆን ሰባተኛውን ዩኒት ኮንሱም ሲያደርግ ዩቲሊቲ ዲሚኒሽ ያደረገ ሄዶ ራይት 12 ነበረ መጀመሪያ ራይት የቀነሰ ነው የሚሄደው አይታችሁት ከሆነ 12 ነበረ ከዛ 10 ሆነ ከዛ 7 5 2 1 እያለ መጨረሻ ላይ 0 ይሆናል ማለት ነው ስለዚህ ኳንቲቲው 7 ሲሆን ማርጂናሊቲ ስንት ነው ማለት ነው 0 ነው ማለት ነው ከዛ በኋላ ኔጌቲቭ ላይ ይሆናል ቅድም የውሃውን እንደነገርኳችሁ በጣም ኦቨር ውሃ መጠጡ ከሆነ ቦሚት ተታረጉላት ይችላልላችሁ ዲሚኒሽ ያደርጋል ዲሚኒሽ አድርጎ ኢቭን ቱ ዘ ኤክስቴንት ኦፍ ቢንግ ኔጌቲቭ ነው ኔጌቲቭም ሊሆን ይችላል ማለት ነው ሶ በዚህ መንገድ በግራፍ ደግሞ ሊቀመጥ ይችላል ማለት ነው ምንም አይነት ጥያቄ ካላችሁ ኮሜንት መስጫው ላይ ጻፉልኝ በጣም ነው የምወዳችሁ አመሰግናለሁ አንድ ነገር ግን እንዳይረሳ ላይክ ማድረግ ሼር ማድረግ ሰብስክራይብ ማድረግ እንዳይረሳ ሰብስክራይብ ያላደረጋችሁ አሁን ነው ሰብስክራይብ አድርጉ በጣም ነው የምወዳችሁ ባይ ባይ